ጤና ይስጥልኝ የአዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? ለሰዓቱ የያዝንላችሁን መረጃ ይዘን ተከስተናል። የተለያዩ ሰበር መረጃዎች አሉን በጦርነቱ ዙሪያ። በቅድሚያ ያዝንላችሁ መረጃ የዛሬ የወልዲያና አካባቢው ውሎን ይመለከታል። የተለያዩ ድሎች ተመዝግበዋል። እንደዚሁም አንድ ሌላ ከመቀሌ የደረሰን መረጃ አለ። መቀሌ ውስጥ እድሜያቸው ለጦርነት ያልደረሱ ልጆችን ሲመለመል የነበረ አንድ ግለሰብ ያልጠበቀው ነገር ደርሶበታል። እሱንም መረጃ እንነግራቸዋለን። በመጨረሻም እንግዲህ የአማራ ክልል ፕሬዚዳንት ቆፍጠን ያለ ጽሑፍ አስነብበዋል። እነ ማስረሻ ሰጤን አስመልክቶ ጉዳዩ ምንድን ነው? እሱንም በዝርዝር እንነግራችኋለን። እስከ መጨረሻው ድረስ አብረን እንሁን። አዲስ አበቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ቀጥታውን ወደ ዝርዝር መረጃዎቹ ወስዳችኋለሁ። በከሃዲው የቀድሞ የ31ኛ ክፍለ ጦር አዛዥ ብርጋዴር ጄኔራል ከበደ ፍቃደ የሚመራው የጠላት ጦር በወልዲያ መግቢያ ጥቁር ውሃ ላይ ሙሉ በሙሉ ተደምስሷል። በዚህ ውጊያ ላይ ከ70 በላይ የጠላት ኃይል ሊደመሰስ ችሏል። ጀግኖቹ የ21ኛ ክፍለ ጦር የሰራዊት አባላት የድል ችቦዋቸውን ከፍ አድርገው እያውለበለቡ በጥቁር ውሃ ላይ ሌላ አዲስ ታሪክ መስራታቸውን ቀጥለዋል። ክፍለ ጦሩ በጥቁር ውሃ አካባቢ በወገን ጦር ላይ ጥቃት ለማድረስ በእንቅስቃሴ ላይ የነበረውንና በከሃዲው ጄኔራል ከበደ ፍቃደ የሚመራውን የጠላት ጦር በአስደናቂ የወታደራዊ ስልት መደምሰስ መቻሉን የሁለተኛ 11ኛ ብርጌድ ዋና አዛዥና ምክትል አዛዥ ለኦፕሬሽናል አስታውቀዋል። አዛዦቹ እንዳስታወቁት በሰራዊቱ እልህና ቁጭት አስደናቂ የጀግንነት ተግባር ፈጽመናል ብለዋል። ክፍለ ጦሩ በጥቁር ውሃ አካባቢ ላይ በፈጸመው የጀግንነት ውለው ከ70 በላይ የጠላት ኃይል ሲደመሰስ 19 ክላሽንኮፍ መሳሪያ፣ 5 ስናይፐር እና በርካታ ቁጥር ያላቸው ከከባድ እስከ ቀላል የጦር መሳሪያዎች ተማርከዋል። ሰራዊቱ አሁንም የህልውና ዘመቻውን በአስተማማኝ የጀግንነት መንፈስ ለመወጣት ከመቼውም ጊዜ በላይ ዝግጁ መሆኑን አረጋግጠዋል። የምስራቅ እዝ 33ኛው ጋሻ ክፍለ ጦር በአምባላጌና በማይጨው በቆረጣ ገብቶ የአሸባሪውን የህወሓት ኃይል ከጀርባ ወቅቶታል። የመቀሌን መንገድ በመዝጋት ወደ ኮረም፣ አላማጣ፣ ወልዲያ እና ቆቦ በባዶ ሜዳ የሮጠውን የአሸባሪውን ህወሓት ኃይልም ከጀርባ ቆርጦ አስቀርቶታል። ጀግናው የሀገር መከላከያ ሰራዊታችንና የአፋር ልዩ ኃይል በአፋር በኩል በያሎ ወረዳ በተደጋጋሚ ሲዋጋ የነበረውን የቲፒኤልኤፍ ኃይል ቆርጦ የራያን አዘቦ ድንበር በእጁ እንዳስገባ እየተነገረ ይገኛል። ህወሓቶች 100 አለቃ ቢማርኩ የሻለቃነት ማዕረግ ሰጥተው 100 ጊዜ ፕሮፓጋንዳ ይሰሩበታል። የኢትዮጵያ መከላከያ ሰራዊት ሌተናል ኮሎኔልን የሚያክል ማዕረግ ያለው ሰው ማርኮ እንደ ተራ ሚሊሻ በቲቪ ያሳየዋል። ይህ ከአራት ቀናት በፊት በተላለፈው የኢቲቪ ዜና ላይ አንገቱን ደፍቶ የሚታየው ሰው ሌተናል ኮሎኔል አማኑኤል አብርሃ ይባላል። በቅርብ የሚያውቁት ሰዎች እንደነገሩኝ በቀድሞ ሜቴክ ፓወር ኢንዱስትሪ ምክትል ስራ አስኪያጅ ወይም ደግሞ የኦፕሬሽን ኃላፊ ነበር። ግለሰቡ ከህዳሴ ስኳርና ማዳበሪያና ሌሎች በርካታ ፕሮጀክት ጋር በተያያዘ ዝርፊያ የፈጸመ ሰው መሆኑን እሱን በቅርብ የሚያውቁ ሰዎች ይናገራሉ። መንግስት ይህን ሰው እንደ ተራ ታጣቂ አይቶ በተሐድሶ ስም እንዳይፈታው አቤት እንድልላቸውም ጠይቀውኛል። ጥያቄያቸውንም በአደባባይ አቅርቤ ያለው በተጨማሪም ከዚህ ምስል ሳንወጣ እንደገና ሌላ ጉድ ከሌተናል ኮሎኔል አማኑኤል አብርሃ ጀርባ የተቀመጠው ደግሞ ሽበታሙ ሰው ሌተናል ኮሎኔል ገብረ መስቀል ይባላል። ሜቴክ ፓወር ኢንዱስትሪ ውስጥ የቤቶች ጉዳይ ክትትል ኃላፊ ነበር። ትራንስፎርመር እንሰራለን ብሎ አገሪቱን ያራቆተ ከክንፈ ዳኘው ቀጥሎ ያለ ሰው ነበር። መንግስት ወይ እባክህ የመረጃና ደህንነት መዋቅርህን ፈትሽ። አሳ ነባሪ ይዘህ ቤዞ አሳ እንዳያስክ አትተውን። የአማራ ክልል ፕሬዝዳንት የሆኑት አገኘሁ ተሻገር ለነ ማስረሻ ሰጤ ማስጠንቀቂያ ሰጡ።
አቶ አገኘው ተሻገር በፌስቡክ እና በትዊተር ገጻቸው ይህንን ብለዋል። አሁን ወያኔ በገፍ ጦርነት ከፍቶብን ሰራዊታችን በጀግንነት እየተፋለመ ነው። ልዩ ኃይላችን መከላከያችን ትልቅ ድል ያስመዘገቡ ነው። ነገር ግን አሁን የገባንበትን ጦርነት ማሸነፍ የሚቻለው አንድነታችንን በማጠናከርና ጦርነቱን እንደ ጠላቶቻችን ህዝባዊ በማድረግ ነው። በአሁኑ ጊዜ የተለያዩ አደረጃጀት በመፍጠር የህዝባችንን አንድነት ለመከፋፈልና ጦርነቱን በማህበራዊ ሚዲያ ለተመሩ የምትፈልጉ ወንድሞቻችን ከድርጊታችሁ እንድትቆጠቡ እናሳስባለን። በመቀሌ ለአሸባሪዎች ታጣቂዎችን ሲመለምል የነበረ ከፍተኛ አመራር ተገደለ። ከትግራይ እናቶች ህፃናትና ወጣቶችን እየነጠቀና እያስገደደ በመመልመል ለአሸባሪዎች በታጣቂነት በማሰለፍ ለአስከፊ ስቃይና ሞት ሲያደርግ በነበረው ገብረ ዮሐንስ የተባለ የሽብርተኛ ህወሓት ከፍተኛ አመራር ትናንት ምሽት ላይ 3 ሰዓት በመቀሌ ከተማ ደብሪ ተብሎ የሚጠራው ክፍለ ከተማ እንደተገደለ የኢትዮጵያ ፕሬስ ድርጅት ምንጮች ገለጹ። ገብረ ዮሐንስ የተባለው አሸባሪ ከተለያዩ የትግራይ አካባቢዎች በተለይም ደግሞ በመቀሌ ከተማ ደብሪ ከተባለው ክፍለ ከተማ እድሜያቸው ለውትድርና ያልደረሱ ህፃናትና ታዳጊዎችን ሽብርተኛው ህወሓት አሁን ላይ የህዝብ ማዕበል ማሰለፍ በሚል እየፈጸመ ላለው የወረራ ስትራቴጂ ማሳኪያ ተልዕኮ ወስዶ ሲንቀሳቀስ የነበረ መሆኑን ምንጮች ገልጸዋል። ይህን ተከትሎም የነዚህ ህፃናትና ታዳጊ ቤተሰቦች ለጆቻችን የተደረሱ በሚል በተደጋጋሚ ሲያነሱለት ለነበረው ጥያቄ ገና እናንተም ትሄዳላችሁ በሚል ትቢት ሲያሽማቅቃቸውና ሲዘልፋቸው ስለነበር የአካባቢው ማህበረሰብና ወጣቶች አላማ ለሌለው ነገር አንዘምትም በሚል ፊት ለፊት ምላሽ ሲሰጡት እንደነበርና ይህንን ተከትሎም በግለሰቡ ላይ ግድያው መፈጸሙን ምንጮቻችን አረጋግጠዋል። በትግራይ ክልል ወላጆች ልጆቻቸውን አንሰጥም በሚል እንቢተኝነታቸውን በተግባር ጭምር ማሳየት እንደጀመሩና አሁንም ልጆቻቸው በህይወት መኖር አለመኖራቸውን እንቁቅልሽ እንደሆነባቸውና የሚመለከተው አካል መልስ እንዲሰጠን እንፈልጋለን በሚል በግልጽ ተቃውሞ ማሰማት መጀመራቸውን ምንጮቻችን ከስፍራው አሳውቀዋል።